ሰላም ሰላም ለእናንተ ይሁን የጌታ ሰላም እናጸጋ ከሁላችሁ ጋር ይሁን ይህ መደበኛ ፕሮግራማችን ነው አብረን ከኔ ጋር እግዚአብሔርን ቃል የምንካፈልበት ጊዜ ነው ባለፈው የመጀመሪያው ጥናቶቻችን ላይ የጀመርነው ነው ቃል ምልከታ ነበረን እርሱም በእግዚአብሔር ዘላለማዊ ፈቃድና ሀሳብ ውስጥ የመኖርን ህይወት ማጤን በሚያስፈልገን ልኩ ማጤን እንድንችል እየተማር ነበርን የነበር ነው እርሱም ርእሱ የእግዚአብሔር መንግስት ካህናት በሚል ነው በጴጥሮስ መጽሐፍ ላይ እግዚአብሔር ቃል ከጨለማ ወደሚደነቅ ብርሃን የጠራች የእርሱን በጎነት እንድትነግሩ የተመረጠ የንጉስ ካህናት ናችሁ ይለናል የንጉስ ካህናት ናችሁ በራእይ መጽሐፍ ምዕራፍ አንድ ላይ ጌታ ኢየሱስ ክርስቶስ በክብር በተገለጠበት ጊዜ ላይ ለአባቱ መንግስትና ካህናት ላደረገን ስለዚህ በአዲስ ኪዳን ያለን ሰዎች ስለ እግዚአብሔር መንግስት ክህነት እና ካህንነት ይወራልናል ይነገረናል እንደሆንም ደግሞ መጽሐፍ ቅዱስ ያወራል ስለዚህ ካህናት ከሆንን ወይም ደግሞ ካህናት ካልን የዚህ ቃል ወይም የክህነት አገልግሎት ህይወትና ሚስጥር ምን እንደሆነ በቅጡ የካህናት ህይወት የክህነት አላማ የክህነት ክብር በክህነት ውስጥ ያለ ማንነትና አካሄድን ሁሉ በእግዚአብሔር ቃል እና በጣም ያስፈልገናል እንግዲህ ጴጥሮስ በመልእክቱ የእግዚአብሔር መንግስት ካህናት ተደርጋችኋል ብሎ ሬፈር ሲያደርግልን ጌታችን ኢየሱስ ክርስቶስን በራይ መጽሐፍ ለአባቱ መንግስትና ካህናት አደረጋችሁ ሲል ይህንን ቃል በሙላት ለመረዳት በብሉይ ኪዳን እግዚአብሔር ምን አስቦ እንዴት እንደተናገረና በምን አይነት ሁኔታ ይወስዳቸው እንደነበረ ልናጤን የሚገባ በጣም ብዙ ጥልቅ ሀሳቦች በዚያ ውስጥ አንዱ በአዲስ ኪዳን የእግዚአብሔር መንግስት አገልግሎትና ህይወት ስንኖር ከየትኛውም አይነት መንፈሳዊ ክስረቶች እንድንድን መስሎን ከባዱነት እንድናመልጥ ያተረፍን ያለን የተገኘን መስሎን ለእግዚአብሔር ከመሆን እንዳንጎድን የሚጠብቀን የእውነት እውቀት ነው ስለዚህ ይሄ በእግዚአብሔር ቃል በገላት የመጽሐፍ ምራፍ አራት ላይ ቁጥር አንድ እንደምትመለከቱት ምንም እንኳን ወራሹ የሁሉ ጌታ ቢሆንም ግን የሁሉ ጌታ ሆኖ ወራሽ ሆኖ ይወለድ እንጂ አባቱ እስከቀጠረለት ቀን ድረስ ከጠባቂዎች እጅ በታች ነበር ያስፈልገዋል ወደ እውነት ሙላት መድረስ አለበት ወደ እውነት ሙላት ማደግ አለበት የምንቀበለው የእውነት ህይወት በመጀመሪያ ክላሳችን ላይ ያየነው ነገር ነበረ በልባችን ማንን ብለን እንቀበላለን የህይወታችን ለውጥ የነፍሳችን ለውጥ መንፈሳዊነታችን የእግዚአብሔር ልጅነታችን ጌታችን ኢየሱስ ክርስቶስ በማቴዎስ አምስት ላይ አባታችሁ በሰማይ ያለው ፍጹም እንደሆነ እናንተም በምድር ፍጹማን ሆኖ ያለበትን ያንን የህይወት ሙላት ለማምጣት እርስ በእርሳችን ተዋደን አለም እኛን በማየቷ እግዚአብሔርን እስክታይ ድረስ የክርስቶስ ክብር በእኛ እስኪለወጥ እስኪመጣም እስኪገለጥ ድረስ የተጠራንለትን ህይወት ለመኖር እንደ አማኝ እንደ እውነተኛ እንደ እግዚአብሔር መንግስት ልጆች ልንመስለ የተገባውን ህይወት ልንገልጠው የተገባውን ህይወት በአለም የምንኖርበትን የእግዚአብሔርን አላማ ለይቶ በማወቅ ለዚያ እውነት ከልባችን እርግጠኝነት ውስጥ ገብቶ የመሰጠትን ድርሻ ይጠይቃል በሚል ተመልክተናል በተወሰነ ሌቨል ለዚህ ነው እንግዲህ ኤፌሶንም ላይ እንግዲህ እግዚአብሔርን የምትመስሉ ሁኑ እንግሊዝኛው እግዚአብሔርን የምትኮርጁ ሁኑ ነው ሚለን እሱን እያያችሁት እያወቃችሁት እየቀረባችሁት እየቀመሳችሁት እየሰማችሁት እየተከተላችሁት እየወደዳችሁት ስትኖሩ እርሱን አለመምሰል አይቻልም ምክንያቱም ሰው በባህሪው የሚወደውን የሚያደንቀውን የሚያከብረውን ነገር ለመምሰል በልቡና ውስጥ አቅም አለው የሚወደውን ያንን መምሰል ይችላል ይመርጣል ይሄዳል ይከተላል ለዚህ ነው ዛሬ በዚህ ዘመን ስንኖር አንዱ ፋሽን የሚባለው ነገር ያለው ለሁሉም ሰው ደስታ እንደሚሰጥ ያንን ብመስል በዚያ ብገለጥ ያንን ተብሎ ዋጋ አለው በትሪሊየንስ ዳለርስ የሚቆጠር ፕሮጀክት የሆነበት ምክንያት በሰው ውስጥ ያንን ነገር የመቀበል ዝንባሌ ስላለ ያነው ማርኬት የሚደረገው ስለዚህ ይሄ ደግሞ በእግዚአብሔር መንግስት ስንኖር አንድ እውነት አለ እኛ እግዚአብሔርን ለመምሰል የእግዚአብሔር ፈቃድ ነው በብዙ ወንድሞች መካከል ልጁ በኩር የሆነው ኢየሱስ ክርስቶስን እንድንመስል ተፈጥረናል ለዚህ እውነት ደግሞ ተሰጥተናል ደግሞ እኔ ክርስቶስ እንደመሰ እኔን ምሰሉ ተብለን ታዘናል ስለዚህ ልንኖረው የተገባውን የክርስትና እውነት ለእግዚአብሔር ስም ክብር የሚያወጣ ለእግዚአብሔር ስም ክብር የሚኖር በምድር ላይ የሰማይ ማዕዛ ሆኖ የሚገለጥ የአዲስ ኪዳን እውነተኛ የእግዚአብሔር ልጆች አገልግሎትና አገልጋይነት ውስጥ የምንገባበት አንዱ እውነት ማነኝ ብለን ነው የምናምነው ለልባችን ማን እንቀበላ መጽሐፍ ቅዱስ በክርስቶስ ኢየሱስ አንዱ የተሰጠ እውነት ነጥ የእግዚአብሔር መንግስት ካህናት ናቸው ይለናል ይሄ ቃል በጣም በጣም ጥልቅ ቃል ነው በብሉይ ኪዳን ስንመጣ ዘፍጥረት ላይ የእግዚአብሔርን ፍጥረት እናያለን በዛ ውስጥ የሰውን ጥፋት እናያለን ሲቀጥል በዘጻት መጽሐፍ ላይ ሰው ለባህርነት ተሰጥቶ ባልተገባው ስፍራ ለ400 ዓመት በጨለማ በፈርዖን ግዛት ውስጥ እንደኖረ እናያለን ከዚያ ውስጥ እግዚአብሔር አምላክ በሙሴ በኩል በተዘረጋች ክንድ በታላቅ ኃይል ባህር ከፍሎ ምድረ በዳውን ጸጥ አድርጎ በሞት መካከል ህይወት እየሰጠ እግዚአብሔር እንዴት እንዳሻገራቸው እንዳወጣቸው ለመዳናቸው እንዴት እግዚአብሔር እንደደከመ ከአለት ተሰንጥቆ ውሃ እየጠጡ መና እየወረደ እየበሉ የመላእክትን እንጀራ ሰው እየተካፈለ ሄደ ይሄን ደግሞ ሚስጥር በዮሐንስ 6 ጌታችን ኢየሱስ ክርስቶስ ሲናገር እኔ የህይወት ውሃ ነኝ እኔ የህይወት እንጀራ ነኝ ብሎ አመጣ የህይወት ውሃችን መናችን ክርስቶስ እንደሆነ መጽሐፍ ቅዱስ ይነግረናል ስለዚህ እኔና እናንተ በብሉ ኪዳን ታሪክ ውስጥ ስናይ ከግብፅ ወደ ከነአን እንደወጡት ሰዎች ከዘላለም ጨለማ ከዘላለም ሞት ወደ ዘላለም ህይወት ወደ ዘላለም ክብር እንደወጡ ሰዎች ልንኖር የተገባውን የህይወት አይነት ያመጣው በጴጥሮስም ይሁን በክርስቶስ የተነገረው ቃል የመጣው ከብሉይ ኪዳን ላይ ያለውን አንስቶ ነው በተለይ በዘጻት መጽሐፍ ምዕራፍ 19 ላይ በዚህ ክፍል ውስጥ ነው እግዚአብሔር ለሙሴ እንደዚህ ያለው ለእስራኤል ልጆች እንዲህ ብለ ነገራቸው ከጨለማ ከሞት ከባርነት የወጣችሁበት ምክንያት እንዲህ ሊሆን ነው ብለህ ነገር ለእስራኤል ልጆች ሁሉ ነው ያለው ከእስራኤል ልጆች መካከል ደግሞ እግዚአብሔር በእነሱ መካከል የሚኖረውን የክርስትናን ወይም ደግሞ የክህነትን አገልግሎት የሚያገለግሉትን ሌዋውያን እንዴት እንዲለይለት በቃል ውስጥ እናያለን እንዲህ ነው የሚለው የካህናት መንግስት የተቀደሰ ህዝብ ትሆኑልኛላችሁ ይህንን ለእስራኤል ልጆች የምትነግራቸው ቃል ነው ይለዋል 19 ቁጥር ላይ ዘት 19 ቁጥር እግዚአብሔር እስራኤልን ሲያወጣ አላማ አለው ዓላማው ምንድነብትሉኝ የካህናት መንግስት እንዲሆኑ ነው ናው ለምንድን እግዚአብሔር ካህናት ብሎ የመረጠበት ምክንያት ኢሳያስ መጽሐፍ ላይ ሄዳችሁ ስትመለከቱ ምዕራፍ 61 ቁጥር 6 ላይ ኢሳይያስ ስድስት ላይ የእግዚአብሔር ካህናት ትባላላችሁ ሰዎችም የአምላካችን አገልጋዮች ብለው ይጠሯችኋል ይለዩአችኋል ያውቋችኋል ሰው እግዚአብሔርን ለማግኘት ሩቅ አይሆንበትም መገኛው ትሆናላችሁ መታያው ተሆናላችሁ መሰሚያው ተሆናላችሁ እግዚአብሔር በእናንተ በኩል እንዳለ እግዚአብሔር በዛ አቅጣጫ እንዴት ባለ መልክ እንደሚሰራ የእግዚአብሔርን ባህር የእግዚአብሔርን አካሄድ የግዚአብሔርን ፈቃድ የሚገልጥ ትውልድ ትሆናላችሁ አኗኗራችሁ ከመልበስ ካበላል ካወጣጥ ካገባብ ከጋብጭ ከየአንዳንዱ የህይወታችሁ ስርዓቶች ጋራ ለእግዚአብሔርና ከእግዚአብሔር ጋር የሆነ ህዝብ ሆናችሁ በጨለማው አለም ለሚዳክረው ሰው ብርሃን ትሆናላችሁ ይሄን ትነግራቸዋለህ የእግዚአብሔር ዓላማ በሙሴ ሲያወጣቸው የካህናት መንግስት አድርጎ በእነርሱ እግዚአብሔር የጠፋውን አለም። ለዚህ ዓላማ በመሰጠት በዚህ ዓላማ ውስጥ የእግዚአብሔርን ፈቃድ ለማድረግ ራሳቸውን አስገዝተውለት መኖር ችለው ቢሆን ኖሮ ዛሬ ዓለም የምናየውን አይነት ጨለማ አይደፍናትም የምናየውን አይነት አመፅ አይወርሳትም የምናየውን አይነት ጥፋት አይነግስባትም ምናየውን አይነት አመፃ አያስጨንቃትም ነበር እነዚህ እግዚአብሔር አለምን ለመፈወስ አንድ ትንሽ ህዝብን የመረጠው በዛ ትውልድ ውስጥ የዓለም ህዝብ ሁሉ ወዳጆች አብርሃምን መርጦ በአንተ የምድር አህዛብ ይባረካሉ ያለ እግዚአብሔር ነው አዳምን ፈጥሮ እግዚአብሔር ዓለምን ሙላት ያለው እግዚአብሔር ነው ወዳጆች እግዚአብሔር በጥቂቷ ነገር አለምን ማድረስ የሚችል አምላክ ነው ክብር ላይ በአንዱ በኢየሱስ አለም ሁሉ እንዲድን አድርጓል ይሄ እግዚአብሔር ጥበብ ነው ለእግዚአብሔር ህዝብ የእግዚአብሔር ዘላለማዊ ዓላማ የክህነት ህይወት እንድንኖር ነው ታዲያ ዛሬ እኛ የክህነት ልብሳችን እንዘምረዋለን ካህናችን ኢየሱስ ብለን እንዘምረዋለን ሊቀ ካህናችን እንደሆነ መጽሐፍ ቅዱስ ይተርክልናል ነገር ግን እንደ ካህናት እንደ አዲስ ኪዳን ልጆች እንደ ካህናት እንዴት ልንኖር ይገባል ዛሬ አካላዊ መቅደስ የለንም አካላዊ ታቦት የለንም በገሃዱ ዓለም የሚገለጥ ምንም አይነት የሚታረድ ምንም አይነት መስዋዕት የለንም ነገር ግን የከንፈሮቻችንን ፍሬ እያቀረብን ነፍሳችን በፊቱ እያፈሰስን የክህነትን ህይወት ልንኖርለት እግዚአብሔር መንፈስ ቅዱስ በእኛ ሊያድር ቤተ መቅደስ አድርጎናል ስለዚህ እኔና እናንተ ቤተ መቅደስ ከሆነን ታደድርሻችን ምንድ ሲባል በመቅደስ ውስጥ ሊኖር የተገባው የእግዚአብሔር ክብር እንዲኖር የካህናት አገልግሎት ያስፈልጋል ያለ ካህናት የእግዚአብሔር ክብር አይመጣም የእግዚአብሔር ዓላማ ይሄ ነው ሰው በኃጢአት ምክንያት ከእግዚአብሔር ከተለየ በኋላ እግዚአብሔርና ሰው ሊገናኝ የሚችልበት ከየደንግነት መውደቅ በኋላ እግዚአብሔርና ሰው ሊገናኝ የሚችልበት መንገድ እግዚአብሔር የመረጠው የፈቀደው የወሰነው ብቸኛ መንገድ በክህነት አገልግሎት ውስጥ ወደ አለ መምጣት ነው ለዚህ ነው በሁለተኛ ቆሮንቶስ መጽሐፍ ምዕራፍ አምስት ላይ ጌታችን ኢየሱስ ክርስቶስ በመስቀል ሞት ምክንያት የተሰጠንን ድነት አለም እንዲያውቀው አብ በእኔና በእናንተ በኩል ሆኖ የማስታረቅን አገልግሎት ሰጥቶን በእኛ በኩል አለምን ከራሱ ጋር ያስታርቃል ስለዚህ ነው አንባሳደሮች ነን ወይም ካህናት ነን የምንለው አንባሳደር አንድን መንግስት የሚወክል አንድ ግለሰብ ነው ትልቅ መንግስት የሚወክል የትም አለም ላይ ብትሄዱ የትም አገር ብሄድ አንድ ሰው እንደ ነጠላ ሰው አይቆጠርም ንግግሩ የነጠላ ሰው አይሆንም አወጣት አገባቡ ነጠላ ሰው አይደለም ማንም ደፍሮ አይነካውም ምክንያቱም የሚሸከመው የመንግስትን ልዕልና ነው ያለበትን የመንግስትን ክብር ነው የሚይዘው ስለዚህ ኤምባሲዎች ወዳጆቼ በየትማ ሀገር ያሉ ኤምባሲዎች መንግስታዊ አቋም ስላላቸው ቫሊዩ ስላላቸው በዛ ሲስተም ስለሚኖር ማንም ደፍሮ አይነካው እግዚአብሔር እንደዚህ አለ እናንተ በምድር አምባሳደሮች ኤምባሲዎች የእግዚአብሔር መገኛ የእግዚአብሔር መታያ የእግዚአብሔር ፈቃድ መግምጫ ለእግዚአብሔር የተመቸ የተዘጋጀ ሰዎች እንድትሆኑ ተመርጣቸዋል ክብር ለኢየሱስ ይሁን ይሄንን የክህነት ህይወት አውቀን ተረድተን አምነን ተቀብለን ልንኖረ የተገባ ህይወት ነው እንደ ካህን ስንኖር ምን ማለት ነው በጣም ሰፊ ጥልቅ የሆነ ብዙ እሳቤ በዚህ ውስጥ አለ እንደው ለምግቢ ያከል አንዳንድ ሀሳቦችን እያነሳው ሄድኩ እንጂ ቅድም እንዳልኳችሁ ኢሳያስ መጽሐፍ ምዕራፍ 60 ቁጥር 6 ላይ እግዚአብሔር በቃሉ በግልጥ ሲናገራቸው እናንተን አለ እግዚአብሔር እናንተ የእግዚአብሔር ካህናት ትባላላቸው። ከዚያስ የአምላካችን አገልጋዮች ብለው ሰዎች በዚህ ይጠሯቸዋል። በሉኝ አይደለም የምንለው መሆናችንና መኖራችን ከዚህ ውጭ ሌላ ልንባል የማይችልበት ከዚህ ውጭ ሌላ የምንባልበት መልክ የማይኖረን ከዚህ ውጭ ሌላ ስም ሊወጣለን በማይችልበት ሰፈር የማንገኝ መገኛችን አምላካችን ነው እንዲባል እግዚአብሔር ፈቅዶ ሰጥቶናል ስለዚህ የካህናት መንግስት ናቸው ሲባል ምን ማለት ነው የመጀመሪያው ነገር ቅድም እንዳልኩት ካህናት ነን ስንል በአዲስ ኪዳን ካህናት ነማን ናቸው ስንል ወደ ብልዩ ኪዳን መምጣት ግድ ይላል በዘጻት እግዚአብሔር ከግብፅ ካወጣቸው በኋላ ድንቅ እያደረገ ተአምራት እያደረገ ካወጣቸው በኋላ በዘሌዋውያን መጽሐፍ እግዚአብሔር ወደ ራሱ ያቀረበበት ራሱን በጥልቀት የገለጠበት መስዋዕት ምን እንደሆነ እንዴት እንደሚሰዋ በጣም በጣም ትልቅ ብዙ መንፈሳዊ ቫሌዎቹ ይሄ ነው የማይባል በጣም ወሳኝ የሆነ ክፍል ቢኖር ዘሌዋውያን ነው ለምን ቢባል እግዚአብሔርን በትክክል የሚያውቁት ለእግዚአብሔር መሆንና መኖር የሚቻልበት በእግዚአብሔር ክብር በእግዚአብሔር ህልውና በእግዚአብሔር አብረሆት በእግዚአብሔር አለሆት የምንኖርበት ህይወት ያለው የክህነት አገልግሎት ውስጥ ነው ለእስራኤል እግዚአብሔር መጀመሪያ የሰጣቸው ከንጉስ በፊት ክህነት ነው ከነብይ በፊት ክህነት ነው ከምንም አይነት አገልግሎት በፊት እግዚአብሔር የሰጣቸው ክህነት ነው እናንተ የኔ ናቸው እናንተ ለእኔ ናቸው እንዲያውም ሄዳችሁ ብትመለከቱት በጣም በሚያስገርም ሁኔታ እግዚአብሔር እንዲህ ይለዋል በዘሁልቅ መጽሐፍ ምዕራፍ 8 ቁጥር 14 ላይ ሌባውያን ከ12ቱ ነገሮች አንዱ ከእስራኤል ልጆች መካከል ትለያቸዋለህ ትለያቸዋለህ ሌዋውያን ለእኔ ይሁኑ እንዲያም ዘዳግም አስር ላይ ቁጥር ስምንት ላይ እንደዚህ ይላል የእግዚአብሔር ቃል ኪዳን ታቦት ይሸከሙ ዘንድ እርሱንም ለማገልገል በእግዚአብሔር ፊት ይቆሙ ዘንድ በስሙም ይባርኩ ዘንድ እግዚአብሔር እስከ ዛሬ ድረስ የሌዊን ነገድ እንደለየ እንዲያውቁ ታደርጋለ ሌዊ ከወንድሞቹ ጋራ ክፍልና ርስት የለውም አምላክ እግዚአብሔር እንደተናገረው ርስቱ እግዚአብሔር ነው ዛሬ የምናወራው ለእግዚአብሔር ስለመለየት ነው ካህን ነኝ ብለን የምናምን ከሆነ ይህን ጥቅስ አሜን የምንለው ከሆነ በጴጥሮስ መጽሐፍ ላይ እንዳነበብ ነው በአንድያ ጴጥሮስ ምራፍ ሁለት ቁጥር ዘጠኝ ላይ እንዳነበብነው ነው የእግዚአብሔር መንግስት ካህናት ናቸው የሚለውን ቃል ከጨለማ ደሚደነቅ ብራ መጣቸዋል የሚለንን ራእይ ላይ ጌታችን የሱስ ክርስቶስ ለአባቱ መንግስትና ካህናት አደረጋቸው የሚለውን ቃል የምናምነው ሰዎች ከሆንን ካህነን ማለት ካነን ስንል ምን ማለት ነው ሲባል የመጀመሪያው ነገር የተመረጥነን ማለት ለማ ለእግዚአብሔር ምን እንድንሆን እኛን የሚያይ ሁሉ እሱን እስኪያይ እኛ ጋር የሚመጣ ሁሉ ወደ እርሱ እስኪመጣ በእኛ በኩል የእግዚአብሔር ፈቃዱ በሙላት ወደ ምድር እስኪፈስ ድረስ የእግዚአብሔር አብሮነት የእግዚአብሔር ክብር የእግዚአብሔር ቅርበት ምድር በኃጢአት በአመፅ በጨለማ በሰይጣን ምክንያት የተበላሸውን ከልዑል ከእግዚአብሔር ጋር ያለውን ህይወት የሚያቀራርቡ ብቸኛ ልዩ ክብር የተሰጣቸው የተመረጡ የእግዚአብሔር ፈቃድ የሚያድርባቸው ሰዎች ነን ብለን መጥራታችን ማመናችን መኖራችን ነው ማለት ነው ስለዚህ ለእግዚአብሔር መለት ሌዊ እንደዚህ አለው ሌዊ ርስት አይኖረውም ርስቱ እግዚአብሔር ነው የአዲስ ኪዳን ካህናት ነ ስንል ወዳጆች ጌታችን ኢየሱስ ክርስቶስ ለምን ይመስላቸዋል እኔን መከተል የሚፈልግ ወደ እኔ ልጅነት ወደ እኔ ክህንነት ስለሚመጣ ራሱን ይካድ አለን ምንም አይፈልግ አሁን ብዙ ጊዜ ራሱን ይካድ ብለን ስናስብ ምን ማለት ነው እንዴት ነው ይሄ የሚሆነው እንዴት ነው ሰው ራሱን የሚክደው ብለን ስናስብ ብዙ ጊዜ ሰዋዊ ምላሾች ከነፍሳችን እውቀት ከአይምሯችን ስፋት ላይ የምናንጠልለው ምላሽ እንሰጠዋለን መጽሐፍ ቅዱሳዊ ስለማይሆን ህይወታችንን ሲቀይረውና ወደዚህ ወደ ተባለው የአምላክ ክብሩ ሲያስገባን አናይም ነገር ግን የክህነት አገልግሎት ወዳጆች አሁንም አስምሩና ስሙኝ የእግዚአብሔር ምልአት የእግዚአብሔር ካቦድነት የእግዚአብሔር ክብር የእግዚአብሔር ድምፅ የእግዚአብሔር ኃይል የእግዚአብሔር አምላካዊ ጣልቃ ገብነት የእግዚአብሔር በረከት የእግዚአብሔር ሰላም የሚመጣባቸው ወደ መድር የሚፈስባቸው የእግዚአብሔርን ፈቃድ የሚያደርጉ ለእግዚአብሔር የተለዩ የእግዚአብሔር ንብረት የሆኑ የእግዚአብሔርን ፈቃድ የሚያደርጉ ሰዎች መሆን ነው ስለዚህ መለየት ነው ከማ ከራስም ጭምር መለየት ነው የክህነቱን ክብር ማግኘት አይቻልማ ልዑል በሚያድርበት ማድር ልዑል በሚሰራበት መስራት ልዑል በሚሆንበት መሆን እግዚአብሔር ሲናገር መናገር ወዳጆች እንዴት ያለ ክብር ነው ዛሬ እንደ ሰው መጽሐፍ ቅዱስ ላይ ያሉትን ሳቢዎች ወደ ህይወታችንን ለማምጣት በተለይ አዲስ ኪዳን አማኞች ብዙ የእግዚአብሔር ቃል እውነታዎች በሰውኛ ምናብይተተረጎሙብን ህይወታችንን ከናፍቆትና ከፍላጎት ባሻገር ወደ ሙላትና ወደ ህይወት መገለጥ አላመጣውም ጌታ ኢየሱስ ክርስ ይጠራል በገበያ መካከል ሰዎችን ሁሉ ሲል ወደዚህ ህይወት አመጣቸው ከሆዱ የህይወት ወንዝ ይፈልቃል አለ ቃሉ በጣም በቀላሉ አሜን የሚያሰኝ አይደለም እንዴት ከአንድ ሰው ሆድ ውስጥ የህይወት ውሃ ወንዝ እንዴት ይፈልቃል ከኔና ከእናንተ ውስጥ የህይወት ውሃ ወንዝ እንዴት ይፈልቃል ወዳጆች ክህነት ሲገባን ይሄ ቃል ቀላል ነው የክህነት አገልግሎት ምን እንደሆነ ሲገባል ይሄ ቃል በጣም ቀላል ነው አያችሁ በዚህ ቃል እውነት ውስጥ ነው ለእግዚአብሔር የተለየ ለእግዚአብሔር ፈቃድ ራሱን የሰጠ እግዚአብሔርን የመረጠ እግዚአብሔርን ያስበለጠ ሁሉን የካደ ከሁሉ በላይ ደግሞ እግዚአብሔር ሁሉም በሁሉ እንደሆነለት ያመነ ከእግዚአብሔር ፈቃድ ውጭ ለምንም ለመኖር ፈቃድ የሌለው ፍላጎት የሌለው ረሃብ የሌለው የእግዚአብሔር አምላኩ ፈቃድ እያደረገ ለመኖር የቆረጠ የጨከነ በባለፈው ትምህርታችን መሰረት ያተመ እንደ ዮሐንስ 3 ቃል መሰረት ሰዎች መሆን ማለት ዛሬ አማኝ የእግዚአብሔር ስም የሚነቀፍበት ምክንያት ሊሆን አይገባም እና እናንተ ሰዎች እግዚአብሔርን እየፈለጉት እግዚአብሔርን ማወቅ እየፈለጉት እግዚአብሔርን ማየት እየፈለጉ የማይገኝበት ባዶ ሰፈር ልንሆንባቸው አይገባም አለም ልትሸከማቸው ከተገቧት ከታደለቻቸው ውድና ወሳኝ ሰዎች በምንም አቻ የለሽ ስፍራ የሚተካከለው ነገር የሌለለት ድርሻ ቢኖር በእግዚአብሔር መንግስት የክህነትን ህይወት የሚኖሩ እግዚአብሔር ልጆች ናቸው ለዚህ ነው ፍጥረት የእግዚአብሔርን ልጆች መገለጥ ይጠባበቃል የሚለ ለምን ይጠብቀናል አሮን ላይ የወረደውን ያንን ክብር በካህናት ላይ የወረደውን ያንን ክብር በመቅደሱ የሚመጣውን ያንን ክብር እግዚአብሔር ባለበት እንከን የለሽ በሽታ የለሽ በነገሮች ሁሉ ላይ ድል በድል የሚያደርግ ህይወት እንዲመጣ ካህናት የክህነትን ህይወት መኖር አለባቸው ዛሬ የክህነትን ህይወት አጥፍተን ለእግዚአብሔር መለየትን ጥለን ከእግዚአብሔር ፈቃድ ጋር ለመውጣት ለመግባት መወሰናችን ተበርዞ ለራሳችን ፈቃድና ለራሳችን ኢንትረስት እየኖርን የእግዚአብሔር ክብር ይመጣል ማለት በእግዚአብሔር ቃል ሚዛን ሲመዘን ካህን ሆኖ ራሱን ያላወቀ የእግዚአብሔር ፈቃድ ያለው ሌላ ቦታ የእግዚአብሔር ክብር እንዲመጣ የሚጠበቀው ሰውዬ ደግሞ ሌላ ቦታ እንደሆነ ሰው ሆነን ልንኖር እንችላለን ለዚህ ሐዋርያት በዘመናቸው ስትመለከቱት ሲዳክሩ አታዩም ሀይል እንዲና እንዲያበለው ብለው ሲጮሁ አታዩም ብዙ ሲዋትሩ አታዩም ነገር ግን በየሄዱበት ጥላቸው ሲፈውስ ከእነሱ ላይ የተወሰደ ጨርቅ ሲፈውስ የነሱ ጸሎት ሲፈውስ የሞተ እንኳ ሲነሳ እነሱ የሞተው ላይ ሲፈወስ በሽተኞች ሲፈወሱ የእግዚአብሔር ክብር ሲገለጥ ምድር እግዚአብሔርን ስታውቅ ከተማ እልል ስትል በእግዚአብሔር ትምህርት ከተማ ሲሞላ ከተማ እግዚአብሔርን በማክበር እግዚአብሔርን በመፍራት ሲሞላ ከዚህ በላይ ምን ህይወት አለ የክህነት አገልግሎት በህይወታችን አለ ጥሪ በህይወታችን አለ እኔና እናንተ ለእግዚአብሔር የተመረጥንን የተለየንን ለዚህ ነው እግዚአብሔር ሙሴ እንደዚህ ያለው ሌዊ ከአስራ ሁለቱ መጀመሪያ እግዚአብሔር እስራኤል በሙሉ የካህናት መንግስት ሆናላቸው አላቸው ይሄ ዛሬ በዚህ ትምህርት ርስ ውስጥ ሁሉንም ልነከው አልችልም ነገር ግን የካህናት መንግስት ከሆናችሁ እናንተ ደግሞ በምትኖሩበት የክህነት መንግስት ስርዓት ውስጥ በእናንተ መካከል ደግሞ ይህንን የአገልግሎት ማስራት መቀጠል እንድትችሉ የሚያደርጓችሁ ሌባውያን ለእኔ የተለዩ ናቸዋል እንዴት መኖር እንዳለባቸው እንዲያውቁ በእግዚአብሔር ቃል መኖር በእግዚአብሔር ቃል መውጣት በእግዚአብሔር ቃል መግባት ጌታ ኢየሱስ ክርስቶስ ሰይጣን ዲያብሎ ሲፈት ነው ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ ያለበት ቃል የመጣው የክህነት አገልግሎት የክህነት ህይወት የክህነት ጥሪ ላይ ያለውን እውነት አንስቶ ነው የካህናት ህይወት ለእግዚአብሔር መለየት ነው ማለት ነው ሌዋዊነት ነው ለዚህ ነው በሌዋውያን መጽሐፍ ስትመለከቱት እግዚአብሔር ወደ ራሱ ህዝቡን ያቀረበበት ልዑል እግዚአብሔር እንዴት ባለ ሁኔታ እንዴት ባለ መንገድ የኃጢአት መስዋዕት ቢሆን የምስጋና መስዋዕት እያንዳንዱን ነገር በእግዚአብሔር መንግስት ውስጥ በእግዚአብሔር ክብር ዙሪያ ውስጥ እንደ መኖር እንዳለበት ያወቁት በክነት አገልግሎት ውስጥ በዘጻት ላይማ ከባርነት ነፃ እየወጡማ ለሁሉም ነው ባህር የሚከፈለው ለሁሉም ነው መና የሚወርደው ለሁሉም ነው እግዚአብሔር በጌሴም ፀሐይን እያወጣ በከተማዊቷ በግብፅ ላይ ጨለማ ሲሆን የሚጠበቁት ሁሉም በጀማ ነው ሁሉም በአንድነት ነው ድነታቸው እስኪመጣና እስኪጠናቀቅ ድረስ የጀማ አገልግሎት ነው ግን እግዚአብሔር እዛ ጋር አቆመም ከግብፅ ካወጣቸው በኋላ ራሱን ሊገልጥላቸው ራሱን በነሱ ሁኔታ ውስጥ ለምድር ደግሞ እግዚአብሔር ሊገልጥ እግዚአብሔር ያለበት እግዚአብሔር አብሮት የሆነ ህዝብ እግዚአብሔር ከእርሱ ጋር የሆነለት ህዝብ እግዚአብሔር የመረጠው ህዝብ እግዚአብሔር የባረከው ህዝብ እግዚአብሔር ያከበረው ህዝብ የሚገኝበት ህዝብ የሚባለውን ማዓዛ በምድር ላይ ለማምጣት እግዚአብሔር የመረጠው እስራኤልን ነበረ። ነገር ግን ይህንን ጥሪ እንደሚገባ ባለማወቃቸው ምክንያት ወደቁ አያችሁ ወዳጆቼ አዲስ ኪዳን ስናነብ እነዚህ ሰዎች ይታገላቸው የነበረው በነፍሳቸው በጣም ይታገላቸው የነበረው እኛ መጀመሪያን ባሪ አይደለንም ይላሉ ነፃንን ይላሉ ልክ ዮሐንስ 8 ለጌታ ኢየሱስ እንዳሉት የነፃነት ታዲያ እንደ ለባርነት አርነት ሰጠባቸው አላቸው ኢየሱስ ነፃነኝ እያላችሁ እንዴት ኃጢአት እናንተ ጋር ነገስ እንዴት ክፋት እንዴት ተንኮል እንዴት አመፅ በካህናት ህይወት ውስጥ እኮ ይሄ ነገር በፍጹም የለም እንዴ ካህን እኮ ማለት የእግዚአብሔርን ክብር ተሸክሞ የሚሄድ ነው ለመጀመሪያ ለእግዚአብሔር የተለየ ነው ስለዚህ በዓለምና በዓለማዊነት በስጋዊነት በአመፀኛ ዓለም አይኖርም ዮሐንስ እኮ በአንደኛው ዮሐንስ መልእክት ምዕራፍ አምስት ላይ የእግዚአብሔር ዘር በውስጡ ይኖራልና ኃጢአት ሊያደርግ አይችልም ኃጢአትን የሚያደርግ አመፃ ነው የሚያደርግ ደግሞ የዲያብሎስ ነው ከዲያብሎስ ነው አለን ግልጥ አርጎ እንዲያውም የዲያብሎስና የእግዚአብሔር ልጆች በዚህ የተለዩ ናቸው በጣም ከባድ ቃል ነው በዚህ ዘመን ይህን ቃል ለመማር ልባችን የበረደበት ምክንያት የእግዚአብሔርን እውነት አውቀን ወደ ክብሩ ሙላት ከማደግ ይልቅ ለሰው አይምሮ በሚመችና በሚያስፈልገን ሰፈር ውስጥ እንድንቀር አድርጎናል ኖ ወዳጆቼ እኔና እናንተ የተጠራንበት ጥሪ ጌታ ሱስ ክርስቶስ በማቴዎስ አምስት እንዳለን ፍጹሙን እግዚአብሔርን የሚመስል ህይወት እንዲኖረን ነው ቆላሴስ 1 28 ላይ ለእግዚአብሔር ልንቀርብ በምክር ተሳጽ በትምህርት ተቀርጸን ፍጹም ሰዎች ሆነን ለእግዚአብሔር የተገባው ልክህነት አገልግሎት ለእግዚአብሔር ፈቃድ ለእግዚአብሔር ዓላማ የተመቸ መንፈሳዊ ዓለም የገባው መናገር ምን እንደሆነ የገባው መንካት አለመንካት የተገባውን የሚያውቅ ለዚህ ነው በብሉ ኪዳን ሲሰጣቸው የሚበላ ማይበላ እያለ ለይታል ጥላ ጥላ ነው አዲስ ኪዳን ላይ ያለውን ህይወት ያሳየናል እኔና እናንተ ሁሉም ነገር እንደተፈቀደለት ሰው ልንኖር አንችልም ይ ሁሉም ነገር ስለማያንጽ ሁሉም ነገር የእግዚአብሔር ስለ ሁሉም ነገር ለእግዚአብሔር ክብር ስለማይሆን እግዚአብሔር የማይከብርበትን ነገር አስወግደ ለእግዚአብሔር መለየት ነው ለዚህ ነው ሐዋርያው ጳውሎስ ህይወት ውስጥ የምናየው የአዲስ ኪዳን አገልግሎት ሙላት ይህንን የሚያስደንቅ የህይወት ክብር የተለማመደበት ትልቅ ሚስጥር አንዱ ምንድነው ብትሉኝ በክርስቶስ ኢየሱስ የክህነት አገልግሎት እንዴት እንደተሰጠውና እንዴት መኖር እንዳለበት ጠንቅቆ የሚያውቅ የተማረ ሰው ነበር ለዚህ ነው እኔ አሁን እኔ አይደለሁም እኔ ሞቻለው አሁን የምኖርበት ስለ እኔም በወደደና ስለ እኔ ራሱን አሳልፎ በክርስቶስ ኢየሱስ ላይ ባለ እምነት ነው የምኖረው ስለዚህ እኔ አይደለሁም ማለት ኤፌሶ መጽሐፍ ተመልከቱት ሐዋርያ ሥራ መጽሐፍ 24 ላይ በጣም ያስገርበኛል ነፍሴ በእኔ ዘንድ እንደማትከበር እንደከንቱ ነገር ቆጥራት ለምን ይህንን የከበረ አገልግሎት ለመፈጸም ይሄንን የከበረ ጥሪ ለመፈጸም ይሄንን የክህነት ህይወት ለመኖር እግዚአብሔር በሰጠኝ በዚህ ጸጋ ውስጥ በሙላት ለመገኘት ነፍሴ እንኳን በእኔ ዘንድ አትከብርም ሄዳችሁ ተመልክቱት በአንዳ ቆሮንጦስ መጽሐፍ ምራፍ ሰባት ላይ ስለ ጋ ብቻ አነሳና ለዚህ የክህነት አገልግሎት ለመኖር ስል አለማግባትን መርጫ አለሁ ለእግዚአብሔር መለየት የሚባለው ነገር ሲመጣ ሐዋርያው ጳውሎስ ከኃጢአት ጋር ብቻ አደለም የታገለው ከህይወት ኖርም ጋር ኖርማል ላይፍ ነው የሚባሉት ነገሮች ሁሉ እንኳን ለዚህ የህይወት ክብር ጊዜና ጉልበት ይፈልጋል እያለ ያን ያክል ሄደዋል በጣም በሚያስክር መረዳት ነው የኖረው ስለዚህ የአዲስ ኪዳን ካህናትን ስንል የስሙ ክብር በእኛ አልፎ ይሰራል የጸጋው ክብር በእኛ አልፎ ይሰራል መንፈሱ በኛ አልፎ ይሰራል የወንጌል እውነት በአፋችን በድንቅ በታምራት እያጸናው ይሰራል እግዚአብሔር ህያው እንደሆነ እና እናንተ በምድር ላይ ብቸኛ መገኛና ምልክት እንድንሆን እግዚአብሔር ለዚህ ድል አድሉናል ይሄ ጥሪው የሆነ በዚህ የተረዳ ሰው ራሱን ህያው መስዋዕት አድርጎ ያመጣል ህያው መስዋዕት ማለት ኮንሰክሬሽን ማለት ነው ኮንሰክሬሽን ለእግዚአብሔር ብቻ ሆኖ መለየት ማለት በሮም በሮሚ መጽሐፍ ምራፍ 12 ላይ እለምናችኋለው የተባለው ለዚህ ነው አልገባችሁም አላቸው ሮቤ መጽሐፍን ስትመለከቱት እስከ ምዕራፍ ስድስት ድረስ ሰላም ነው ከጠመቁ በኋላ ምዕራፍ ሰባት ላይ ግን የትግል ህይወት ነው ምዕራፍ ስምንት ላይ የተለወጠውን ህይወትና ልብ ለማምጣት ጭንቅ ነው ምዕራፍ ዘጠኝ ላይ የተሰጠን ኮሚሽን ለመፈጸም ራፍ አስራሁለት ላይ ሲሄድ ግን ሰውነታችሁን ያውና ቅዱስ መስዋዕት አድርጋችሁ አቅርቡ ራሳችሁን ለእግዚአብሔር አቅርቡ ጳውሎስ ለጢሞቴዎስ የመከረ ነው አንተ በእግዚአብሔር ቤት እንዴ መኖር እንደሚገባ ታውቅ ዘን የሚያስፈልግ አንድ ነገር ነው የማያሳፍር ሰራተኛ ሆነ ራሰናክ ለእግዚአብሔር ተለይ ሰውነትን ለጥቂት ጊዜ ለሰውኛን ማስለመድ ይጠቅማል ግን አይበጅም አለ የምታደምጦኝ እግዚአብሔር ቤተሰቦች ዛሬ ሹገር ኮትድ የሆነ የሆነ ለሰዎች ጆሮ በሚጥምልኩ ያልሆነ መልክት ሊሆን እንደሚችል አምናለሁ ነገር ግን የህይወት ክብር ያለበት ነገር ግን የማያሳፍር ተስፋ ያለበት ነገር ግን የሚጠብቀን ታላቅ የአምላክ ፈቃድ ያለበት ነገር ግን እያንዳንዳችን ከልፋት ከትግሎቻችን ልባችን ከማይደፍርበት ነፍሳችን ከማትኮራበት ሰፈር የሚያወጣን ለእግዚአብሔር ለውጦ ለይቶ የሚገልጠን የእግዚአብሔር ክብር መገለጫ ማደሪያ የሚያደርገን ብቸኛ የእግዚአብሔር ሀሳብ ምንድነው ብትባል ዛሬ የእግዚአብሔር ቤተሰቦች እኔና እናንተ የአዲስ ኪዳን ካህናት እንደሆነ ካህን እንደሆነ የሚያቅሰው ሌዋዊ ያለን እግዚአብሔር መጀመሪያ ያደረገው ይሄ ነው ምንም ለራስህ የምትዋገው ውጌ አይኖርህም ለራስህ የምትኖረው ትግል አይኖርህም እኔ ነኝ ኑሮህ እግዚአብሔርን በእንዲህ ያለ የክብር ታላቅነት ውስጥ ለመግለጥ የታደለ ህዝብ ቢኖር ለክህነት የተሰጠ ህዝብ ነው ከዚህ የተነሳ ነው እናንተ ምድር እግዚአብሔርን በማወቅ እንድትሞላ ምድር እግዚአብሔርን በማየት እንድትድን ምድር ለእግዚአብሔር ክብር መሆን ወደምትችልበት ህይወት ተስፋ እንድትመጣ የህይወት መዓዛ በምድር ላይ እንዲሸጥ ሰማይ በኃይል በምድር እንዲገለጥ የእግዚአብሔር ክብር በኃይል በምድር ላይ እንዲሰራ የስሙ ታላቅነት እንዲመጣ አማኝ ሆይ የእግዚአብሔር መንፈስ ማደሪያ ቤተ መቅደስ የሆናችሁ ሆይ ክርስቲያኖች በክርስቶስ ኢየሱስ አምን እንዳገም ተወለድ ነው ወዳጆቼ በምድር ላይ የምንኖረው ህይወት የበረከት የምናምን ህይወት አትበሉኝ ያ ቃል አይደለም የሚመጥነን እንደሱ የሚባል ተስፋ የለንም የኔና የናንተ በረከት የሚባርከንን እግዚአብሔርን ለሌሎች መግለጥ መቻል ነው ማደሪያዎቹ መሆኑ ክብሩ መግለጫ ነው ስሙ በእኛ እንዳይነቀፍ ሆነን መለወጣችን ነው ታዲያስ ለእግዚአብሔር መለ በጣም የሚያስገርመው ነገር ሙሴን አመጣና እንደዚህ አለው ሌዊን አንተ ለእግዚአብሔር የተለየህ ነ በለዋል የጎደለ ሲመስል ሞልቷል ያጣ ሲመስል አግኝቷል ከሰው ሁሉ የተነጠለ ሲመስል ከሰው ሁሉ ወደማይገኝ ካላ ክብር ተጠግቷል ምንም የሌለው ሲመስል ሁሉ አለው ለዚህ ኮነ ሐዋር ጳውሎስ ምንም የለኝ ማለትነ ሁሉ ግን ኔ ነው እያወራ ያለበት ያ ብርሃን ያ እውነት በህይወቱ አለ የክህነት አገልግሎት እንደሚያገለግል ያውቃል በሰዎች እና በእግዚአብሔር መካከል ታረቁ ብለን የምንማልድበት አገልግሎት ተሰጥቶናል ያ የካህናት አገልግሎት ነው ካህናትን በብሉ ኪዳን ላይ ሄዳችሁ ስትመለከቱ የህዝቡን ኃጢአት የህዝቡን ክፋት ለማስወገድ ወደ እግዚአብሔር የሚቀርበው መስዋዕት ለማምጣት በእግዚአብሔርና በሰዎች መካከል ይቆማሉ አገልጋይ የሚለው ቃል የተሰጠን ለዚህ ነው ሌላ አይደለም እባካችሁ ዘንጥለን እየወሰደን እየወሰድን ወደሚመስለን ሀሳብ እየተረጎምን እንደፈለግ እኔ እንትን አገልጋይ ነኝ ስራዊ አገልግሎት ነው ምናምን በጣም ብዙዎቻችን በአዲስ ኪዳን ቤተሰቤ አገልግሎቴ ነው ምናምን አገልግሎቴ ነው እንላለን አሁን ወደ ቤተ ክርስቲያን እየገባ ያለ ከእግዚአብሔር ፈቃድ ጋር የሚያጋጭ አንድ አባባል አለ ይመቻችሁ የሚባል ክፋት እኔና እናንተ የእግዚአብሔር ፈቃድ ብቻ እንዲመቸን እንጂ ወደሚመስልና ወደሚመቸን ነገር እንድንሄድ አደለም ይጠራ ነው እነዚህ ኃላፊነቶቻችን እነዚህ ምግባሮቻችን በሙሉ ወደ አንድ ክብር መምጣት አለባቸው እርሱም ምንድ በትል ለእግዚአብሔር በተለየ ህይወት ውስጥ ሊኖሩ የተገባቸውን የህይወት አይነት የሚኖሩ የካህናት መንግስት እንድንሆን በተጠራንበት ልክ የምንመላለስ ሰዎች ነው ሁሉንም ነገር የመንካት እድል ፈንታ የለንም ወዳጆቼ ካህናት ነን ካልን ካህናት እንዲህ አላቸው እግዚአብሔር ይሁን ተምክታችሁ እግዚአብሔር ይሁን እናንተ ለእግዚአብሔር የተለያችሁ ናችሁ እናንተ የምትኖሩት ለእግዚአብሔር ሐሳብና ፈቃድ ብቻ ሀያ አራት ሰዓት ዘመናችሁን በሙሉ የእግዚአብሔርን ቃል በማሰላሰል በእግዚአብሔር መገኘት በእግዚአብሔር መገለጥ በእግዚአብሔር ስራ በእግዚአብሔር ክብር በእግዚአብሔር ፈቃድ ውስጥ መኖር እናንተ ድርሻ ወዳጆቼ ለዚህ ነው በሐዋርያት ህይወት ስትመለከቱት እየተገረፉ እግዚአብሔር አብሯቸው ነው እየታሰሩ እግዚአብሔር አብሯቸው ነው እየተጣሉ እግዚአብሔር አብሯቸው ነው እንደነ ጳውሎስ እኮ ተደብድበው ተቀጥቅጠው ጎትተዋቸው መንገድ ለመንገድ ሞተዋል ብለው ሲጥሏቸው አራግፈው ተነስቶ ሄዱ ይላል ጋር በስር ቤት መካከል እግዚአብሔር ይህንን ክብር እንድናመጣ እንቅፋት የሚሆነው ወጥመድ የሚሆነው ለዚህ እውነት ባዳዎች ያደረገን ሩቅ ያደረገን ዛሬ በጣም በጣም መንፈሳዊ ዓለምን በሚያሳዝን በሚያሳፍር መልኩ ሰዎች በድፍረት የሚሄዱበት የህይወት ዝቃጭነት የበዛበት ምክንያቱ የክህነት ህይወት እንደሚገባ ስላልገባ ወዳጆቼ ለክርስቶስ ኢየሱስ የተለያችሁ ናችሁ ያል ስለዚህ በሮሜ መጽሐፍ ምዕራፍ ስድስት ላይ በዋጋ ተገዝታችኋል እናንተ የራሳችሁ አይደላችሁም እንዲህ ደስ ይላል ቃል እናንተ ባለቤታችሁ የናንተ የበላ የእናንተ ወራሽ የእናንተ ሐላፊ የእናንተ ጌታ እግዚአብሔር ነው ባለቤት አላችሁ በዋጋ ተገዝታችኋል ስለዚህ እንደ መሆን አትችሉም አስቡት ይሄንን አሁን። የአዲስ ኪዳን ህይወት የክህነት ጥሪ ነው ክህነት ደግሞ የሚጀምረው ለእግዚአብሔር ከመለየት ነው እንዴት በሁለተኛ ስ ደረጃ ወደ እግዚአብሔር በመጠጋት ነው ሰማይን በመረዳት ነው ለዚህ ከሆነው መጽሐፍ ቅዱስ የተቀበላችሁት ቅዱሱ ቅባት ያስተምራቸዋል አስተማሪ ያስፈለጋቸውም የተባሉ እግዚአብሔር ነበር ሌዊን ወደ ራሱ ያመጣው ከዛ በኋላ ስርዓቱን መንገዱን መንግስቱን መቅደሱን እንዴት ባለ ክብር መኖር እንዳለባቸው ራሱን ያስተማራቸው ራሱን የገለጠላቸው በዛ ክብርና ብርሃን ነበር ይመላለሱ የነበረው ህዝቡ እግዚአብሔር እንደሚገባ እንዲያውቁ ካህኑ የእግዚአብሔር አገልጋይ ነው ከናፍርቱም ህጉን ይጠብቁ ዘንድ ይገባቸዋል ህዝቡም ከአፉ ህጉን ይቀበሉ የተባለው ለዚህ ነው እኔና እናንተ ጋር ያለ አገልግሎት ጥሪ በአንድ አገልጋዮች በብዙ እልፍ ተገልጋዮች የምንኖረው ህይወት አይደለም በአንድ ቤተ ክርስቲያን ስንኖር ሁላችንም ስማችን ካህናት ነው የካህናት መንግስት ነው ለእግዚአብሔር የተለየ ህዝብ ነው ለርስቱ የተለየ ወገን ነው የተመረጠ ህዝብ ነን ታዲያ እንዴ መኖር አለብን እያንዳንዳችን ጋር የእግዚአብሔር መንፈስ እንዳለ እናውቃለን ከመንፈሱ ጠጥተናል ከመንፈስ ቅዱስ ጋር አብረን እንሆናለን በመንፈስ ተጠምቀናል በክርስቶስ ኢየሱስ ድነን የእግዚአብሔር ልጅነት ተቀብለናል ሁላችንም ጋር ይሄ ክብር አለ እንዳንኖረው እንዳንደርስበት ያገተን የያዘን የጎዳን ሰይጣን አይምሰላችሁ እግዚአብሔርን እንደሚገባ ለማወቅ ነው ካህናት እግዚአብሔርን እንደሚገባ ካላወቁ በመቅደስ ውስጥ በክብር ስፍራ ውስጥ በእግዚአብሔር መገኘት ቦታ ውስጥ ገብተው ሊኖሩትና ሊገልጹት የተገባውን ህይወት ከመግለጥ ይልቅ እንደ ኤሊ ልጆች የእግዚአብሔርን እውቀት ጠልተዋልና እግዚአብሔር እንደሚጣላቸው ልጆች በመቅደስ ውስጥ በክብር ስፍራ ውስጥ ምናምን ቴነትን አት አትደንግጡ አትበርግ ወዳጆቼ ካህናት ሆነው የክህነት ልብስ ለብሰው የክህነት ስም ለብሰው ካህናት እንደሆኑ እየተነገረላቸው ግን ከካህናት ስርዓትና ህይወት አልፈው በአመፃ በጥፋት የሚገኝቱ በነ ፊንሃስ ላይ በኤሊ ልጆች ላይ ያየነውን ጥፋት በራሳቸው ያመጣሉ ለዚህ ነው ለምሳሌ አንዱ ገንዘብን መውደድ የክፋት ስር ነው ሲለን ለካህን የማይገባ ነው ርስትህ ገንዘብ አደለም ርስት ቅዱስ እግዚአብሔር ነው ርስት ጸጋው ነው ርስት መንፈሱ ነው ርስት ፈቃዱ ነው በእርሱ ደስ የሚለኝ ሞዶሎጂ እንደተባለ እንደ ኢየሱስ እኔ እናናንተ የእግዚአብሔርን ልብ አስደስተን አሳርፈን ምናል ለዚህ ነው በእኛ በእያንዳንዳችን እግዚአብሔር የክብር ተስፋ ያለው ክርስቶስ እስኪታይ ድረስ ተብሎ በቆላሴ የተጻፈው ቃል እንዲፈጸም ይፈልገው ይፈልጋል በእኔ የሚወት በእናንተ የሚወት ክብሩን ማየት ይፈልጋሉ ምድሮች ሁሉ ሰዎች ሁሉ በዚህ በምንኖርበት ስፍራ ያለ ምድር ሁሉ የእግዚአብሔር መሆናችንን ሊያይ ይፈልጋል ዓለም በጣም ብዙ ነገር እያየች ነው ክፎች እያየች ነው አመፀኛ እያየች ነው ወደ ሲኦል የሚነዷት ወደ ሞት የሚያርዱ በጣም ብዙዎች አሉ ዘመናችን ያለፉት 1ስ ዓመታት 20 ዓመታት ያመጣውን ነገር ተመልከቱ ባለፈው መቶ ዓመታት የሁለተኛውን ዓለም ጦርነት አትርሱ በጣም ታሪክ ይነግረናል ነገር ግን የሚፈለገው ዓለም የምትራበው ዓለም የምትጠማው አንድ ነው የእግዚአብሔርን ክብር የእግዚአብሔርን ማዳን የእግዚአብሔርን ፍቅር የሚያንጸባርቁ የክህነት ህይወት ያላቸው ካህናትን ነው ከልካችን በታች እየኖርን ነው ከጥሪያችን በታች እየኖርን ነው ከተሰጠን ከእግዚአብሔር ዓላማ በታች እየኖርን ነው ለእግዚአብሔር ፈቃድ ልንገኝበት ከተገባው የህይወት ስርዓት ውጭ እየኖርን ነው ለዚህ በአንደኛ ዮሐንስ መልእክት ላይ ለሚወጣ ሁሉ በክርስቶስ ትምህርት የማይኖር ለእርሱ አብና ወልድ የሉትም የተባለው ምን ማለት ነው ካህን ከመቅደሱ ውጭ ካህን ከክብሩ ውጭ ካህን ከህልውና ውጭ ካህን ከጸጋ ውጭ ካህን ከእግዚአብሔር ሀይል ውጭ ምንም ነው በእግዚአብሔር ፈቃድ ውስጥ የለ የእግዚአብሔር ቃል ለእግዚአብሔር የተለያችሁ ናችሁ ሲለን ልናውቀ ይገባል የመጀመሪያው ነገር ወዳጆች ቅድም እንዳነሳሁት ካህናት በብሉ ክለን የምናየው እግዚአብሔር የኔ የሚባል ነገር ከነሱ አወጣና እርስታችሁ ርስታችሁን አላቸው እኔ ነኝ የእናንተ ክብር አላቸው እኔ ነኝ የእናንተ ተስፋ ናቸው ሮሚ ምስት እንደሚነግረን በልባችን ስለፈሰሰ ያ ፍቅር ተስፋ ያሳፍረን ማለት ምንም መከራ ቢኖር እርስት የለሽ የሚመስሉ ሆነው ግን ማንም የሌለው እርስት ያላቸው ክብር ያለበት ህይወት የሌላቸው መስለው ግን ማንም የሌለውን ክብር የሚኖሩ ሀይል የሌለው ህይወት የሚኖሩ የሚመስሉ ነገር ግን የሀይል ሁሉ አምላክ ምንጭ የሆነው እግዚአብሔርን በሀይል የሚገልጡ ህዝቡን የሚባርኩበት ሲባርኩም የሚጸናበት የእግዚአብሔርን ፈቃድ ገልጠው የሚናገሩበት ሰዎችን ከጥፋት የሚመልሱበት የእግዚአብሔርን ፍቅር የሚያስተከብ ይሄ የአገልግሎት ህይወት የክህነት ህይወት ነው ስለዚህ መጀመሪያ ከዓለም መለየትን ይጠይቃል ለዚህ ነው ጌታ የሱስ ክርስቶስ ሁሉን ክደን እንድንከተል የጠራል የሚጠብቀን ይሄ ስለሆነ የሚጠብቀን ክብሩ ስለሆነ የሚጠብቀን መንፈሱ ስለሆነ ያቅባቱ ያጸጋው ስለሆነ ዛሬ በጣም ብዙ ትልልቅ ነገሮች ይነገራሉ ግን አንዱም ጠብ እስከማይል ድረስ ረሀብተኞች አድርገውናል ሪዝኑ ምንድን ነው ሲባል የሚነገረውን የህይወት እውነት የሚመጠን ህይወት በእኔና በእናንተ ዘንድ ያስፈልጋል ስለዚህ ለእግዚአብሔር የተለየ ህይወት ተለዩ የሳይስ መጽሐፍ ላይ እናንተ እግዚአብሔርን ታቦት የምትሸከሙ እናንተ እግዚአብሔር ነገር በላያቸው ያለ እልፍ በሉ ውጡ ተለዩ አመፃን ኃጢአትን ክፋትን አለምን ስጋር አትንኩ እግዚአብሔር ከናንተ ጋር ካለ በናንተ እንደሚሰራ ካወቃችሁ የእግዚአብሔር ነገር የምትሸከሙ ከሆነ ውጡ ዛሬ በጣም ከብዙ ነገር ልንወጣ ያስፈልጋል የማይገባ ጳውሎስ ለጢሞቴዎስ ሲነግረው የአሮጊቶችን ተረት ተዋውጣ አለው ጽድቅንና እውነትን እየተማሩ በጽድቅና በእውነት ማደግና መለወጥ ወደማይፈልጉት ሰዎች አትሂድ አለው አጉል ባልንጀርነትን ተወው ያነቅ ዛል ያበላሽብሃል ጥሪህን ይመታል ከእግዚአብሔር ክብር ያጎላል መልካሙን አመን ያጠፈዋል ለክርስቶስ መገዛትን ያበላሸዋል በጣም ብዙ ልንለያቸው የሚገባው በጣም በጣም ብዙ ነገሮች አሉ ከዓለም ልንለይን የተጠራ ነው ወዳጆቼ የካድናት ዓለም እኮ ነው ዛሬ እያንደፋደፋችን ያለችው ልንሰቅለው የተሰጠንን ስጋ እኮ ነው ዛሬ እያከበርነው የእግዚአብሔርን እውነት ያሰደበብን የቱንም ያህል ስጋ ቢባረክ እግዚአብሔር መግለጥ አይችልም የቱንም ያህል እግዚአብሔር ቢሰጠን አለም እንደምትሰጠን አይደለም ለዚህ ነው መጽሐፍ የሚናገረው ሰላም ቢሆን የኢየሱስ ክብር ቢሆን የኢየሱስ ጸጋና ሙላቱ ባለበት ክብሩ ጸዳሉ ባለበት ህልውናው ባለበት የመኖር ህይወት ያለው ለእግዚአብሔር በመለየት ውስጥ ነው ለእግዚአብሔር ስንለይ ወዳጆቼ እንደ ሌዊነን ሁለተኛ ነገር ሌዋውያን ለእግዚአብሔር ስለተለዩ አንዱ መለየታቸውን የምታውቁት የፈለጉትን የሚለብሱ ሰዎች አይደሉም። የተፈለገባቸውን የሚለብሱ ሰዎች ናቸው የክህነት ልብስ ነው ያላቸው የኔና የእናንተ የክብር ልብሳችን የክህነት ልብሳችን ክርስቶስ ነው አሮጌውን ሰው አስወግደን ክርስቶስን ልንለብስ ተጠርተናል ካህናት በፈለጉት ጊዜ የፈለጉትን ነገር እያነሱ የሚለብሱ አይደሉም የሚያደርጉት ነገር ሁሉ ለዚህ ለእግዚአብሔር ክብር የሚመጥን መሆን አለበት ለዚህ ነው የሚበላ ቢኖር የሚጠጣ ቢኖር የሚለብስ ቢኖር ብንኖር እንኳን ብንሞት ለእግዚአብሔር ክብር ነው ያለው ጳውሎስ ለዚህ ነው ምን ማለት ነው ብትሉኝ በብሉይ ኪዳን የምናየው ሌዋውያን እንደፈለጉ ልብስ አይለውጡም የክህነት ልብሰ ተክህኖ ነው ያላቸው ያ ልብስ በእግዚአብሔር ህልውና ፊት የሚቆሙበት በእግዚአብሔር ክብር በእግዚአብሔር ጽድቅ በእግዚአብሔር ፍርድ ፊት የሚቆሙበት ልመናቸው ወደ እግዚአብሔር ፊት የሚያርግበት ከእግዚአብሔር ድምፁን የሚሰሙበት ዋው እንዴት ያለ የከበረ ህይወት ነው ወዳጆች ይሄንን የክብር ህይወት የሚኖሩት በሚለብሱት ልብስ ነው የፈለጉትን ልብስ እየለበሱ የፈለጉትን ነገር እያደረቡ በእግዚአብሔር ፊት መቆም አይችሉም የእኔና የናንተ ልብሳችን ኢየሱስ ነው ለዚህ ነው ክርስቶስን ልበሱት በአብ ፊት መቆም እንድትችሉ ሉቃስ ሰባት ላይ ይሄ ነው ያለምንም መኮነን ያለምንም መሳቀቅ በፊቱ መቆም ማገልገል ትችሉ ዘንድ የተባለው ክርስቶስን ልበሱት አሮጌውን ሰው አስወግዱት እንደ አህዛብ በአይምሯችሁ ከንቱ አትመላለሱ ካህን በፍጹም ምድርን እያየ አለምን እያየ ስጋዊነትን እያየ አይጓጓም አይዳዳውም የሚያድርበት ክብር ወዳጆቼ ሳሙኤል በጎርማሳነት ወጣትነት እድሜው ላይ የሚፈትን ኃጢአት በአፍንጫው ስር በአይኖቹ ስር በሚተኛበት ታቦት ቃቅራቢያ ላይ ደፍረው ደንዝዘው ሲያደርጉት እርሱ ግን ራሱን ለእግዚአብሔር ለይቷልና ልቡ ቆርጧልና በእግዚአብሔር ታፎት ፊት መገኘት እንዲበልጥ አውቋልና በዚህ እውነት ራሱን ስለሰወረ የእግዚአብሔር ድምፅ መጣለን የእግዚአብሔር አብሮነት መጣለን ግሎሪስ ላይፍ የእግዚአብሔር ቤተሰቦች ወይ ጥሪያችን ይሄ ነው ዛሬ በቤተ ክርስቲያን አደባባዮች የእግዚአብሔር መንፈስ የሚጮ ይሄ መልእክት ወደ እያንዳንዳችን የሚመጣ ይሄ ነው እንደተመረጠ ሰው እንደተለየ ሰው ለእግዚአብሔር ፈቃድ እንዲያድር እድል ፈንታ እንደተሰጠው ሰው ወዳጆቼ ልንኖር የተገባንን ሰዎች ወጥተን ለምድር ፍላጎቶቻችን ለሚያልፈው ህይወት ለሚጠፋው ጳውሎስ ለጢሞቴዎስ በአንድ ጢሞቴዎስ ስድስት ላይ ሲነግረው እንዴ ንገራቸው ለባለጠጎች የሚበልጠውን ባለጠግነት እንዲይዙ የሚበልጠውን ህይወት እንዲይዙ ይሄኛው ህይወት ባዶ ስለሆነ በዚኛ ህይወት እንዳይጠላለፉ ንገራቸው በእግዚአብሔር መንግስት ውስጥ ቢዚ ነኝ የሚባል የለም ለመንፈሳዊ ነገር ጊዜ ለኝ የሚባል ነገር የለም ወዳጆች ቁርጥ ነው ክርስትና በዚህ እውነት ሰው ካልተረዳ በቀር ሃይማኖተኛ ሆኑ ይኖራል ከክህነት ህይወት ውጭ ይኖራል ክብርን ተስፋ ያደርጋል አያየውም ስሙን ይጠላል ሀይሉን አያየውም የእግዚአብሔርን ፈቃድ በትምርተ ተነግሮ ሊያገኘው ይችላል ነገር ግን በመገኘቱ ክብር ግን አያገኘው ይሄ የእግዚአብሔር ቃል እኔና እናንተን በግልጥ ያዘናል ካህናት የክህነት ልብስ እንደሚለብሱ የአዲስ ኪዳን ካህናት ክርስቶስን ልንለብስ ጽድቁን ልንለብስ እግዚአብሔር መፍራት ልንለብስ እውነትን ልንለብስ በመንፈስ ቅዱስ የሆነው የእግዚአብሔር ቃል አስተምሮ ልንለብስ በባህሪያችን በንግግራችን እግዚአብሔር ልንመስል ወዳጆቼ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለህይወትና እግዚአብሔር ለመምሰል በሚሆነው ነገር ሁሉ የተሰጠን ይህን ህይወት ስንኖር እየጨመር ሄደው በእግዚብሔር የጨ ፍቅር ላይ እውቀት በእውቀት ላይ እውነት በእውነት ላይ እያንዳንዱ ትህትና ራስን መግዛት ምናምን እየጨመራቸው ሄዱ ለምን ምክንያቱም የተጠራንበት የክህነት አገልግሎት ህይወት ነቀፊታ ነውር ተሸክሞ በህልውናው ፊት መቆም አይቻለም ስቅኤል ስምንትን ሄዳቸው አንቡት እግዚአብሔር እንዲህ አለ የሰው ልጅ ወይ ፉካሁን ሰንደለውነ ግባ ከመቅደሴ ያርቆኝ ዘንድ የሚያደርጉትን ተመልክታል በሀይል እንዳልመጣ በክብሬ እንዳልመጣ በመገኘቴ እንዳልመጣ ወዳጆቼ እምን አይነት ካህናት ልንሆን ነውእግዲ ድምፁ የሌላቸው ምሪቱ የሌላቸው ራእዩ የሌላቸው እግዚአብሔር መንግስት ስርዓቱ የሌላቸው እውነቱ የሌላቸው በብዙ ነገር የሚለፉ የሚዳክሩ ሁልጊዜ ተስፈኞች ግን የማይሞላ ተስፋ ሁልጊዜ የሚጠሩ ነገር ግን የማይገኝላቸው ብዙ ድካም የሞላበት ለስሙ ክብር ከማምጣት ይልቅ ለነቀፌታ ምክንያት የሆነ ህይወት ካለን ምንኛ የምናሳዝና ጎስቋሎች ነን በአዲስ ኪዳን የተጠራነበትን ህይወት ይሄ ከነተ ነው ለመኖር ክርስቶስን ልበሱ አለ እግዚአብሔርን መፍራት ልበሱ ጽድቁን ልበሱ እውነትን ልበሱ ለእግዚአብሔር ተለዩ እንደማንም ማንም ሰው መኖር አትችልም እንደ ማንም ሰው በምጥር ላይ መመላለስ አትችልም ከናንተ አፍ እንደፈለገ መውጣት አይችልም ካህናት የእግዚአብሔር አገልጋዮች ናቸው ከናፍርታቸው ህጉ ሊጠብቅ ዘንድ ይገባል ህዝቡም ካፋቸው ቃሉን ይቀበሉ ተብሎ ተጽፏል ስለዚህ ከዓለም ተለዩ የሚለን ቃል ይሄ ነው ካህናሀ በእግዚአብሔር መንግስት በእግዚአብሔር ክብር በእግዚአብሔር ህልውና ፊት ጥቆም የእግዚአብሔር መገኘት ምክንያት ና የእግዚአብሔር ጸዳል ባንትና ባንቺ ያልፋላ ወዳጆቼ ካህናት በብሉ ኪዳን ብትመለከቱ ሐዋርያ ነቢይ ትንቢት ምናምና የሚባል ነገር አልነበራቸውም ነገር ግን ለእግዚአብሔር ህዝብ በሚሆነው ነገር ሁሉ ከእግዚአብሔር ጋር እንዴት መገናኘት ባለበት በፈቃዱ ሀሳብ በትምህርቱ በጽድቁ በእግዚአብሔር ስርዓት ውስጥ የእግዚአብሔር ህዝብ ይመላለስ ነበር እግዚአብሔርም ከህዝቡ ጋር ይሰራ ነበር ቅድም ያነበብኩትን ቃል ደግሞ ፈልጋለሁ ዘዳግም 1 8 ና 9 ይላል የእግዚአብሔር ቃል ኪዳን ታቦት ይሸከሙ ዘንድ እግዚአብሔርንም ለማገልገል በእግዚአብሔር ፊት ይቆሙ ዘንድ በስሙም ይባርኩ ዘንድ እግዚአብሔር እስከ ዛሬ ድረስ የሌዊን ነገድ ለየ አያችሁ የተሰጠን ጥሪ ነው ወደ ዓለም ሁሉ ሂድዎ ለፍጥረት ወንጌል እንገሩ አለን ኢየሱስ ለምን ይባርክ ዘንድ ያድን ዘንድ ይገልጥ ዘንድ ብዞችን ወደ ራሱ መንግስት ያመጣ ዘንድ ሌዊ ከወንድሞቹ ጋር እጣ ፈንታ የለውም አይጋፋም እርስቱ እግዚአብሔር ነው አውረ ጳውሎስም ምንም የሌለው መናጤ ድሃ ነው ዛሬ በበረከት ስም ባገኘው ተባረ ተለቀቀላይ ሰማይ ተከፈተልይ በሚባሉ ስሞች የሚቆጠሩ በሰዎች እፍኝ የሚሞሉ በሰዎች እጅና አይን ሚዛን የሚለኩ የሰው ጥረቶች የሚደርሱባቸው የሰው ክንዶች የሚያቀርቧቸው ምድራዊ ጊዜያዊ ነገሮች ሁነዋል ነገር ግን በካህናት ህይወት ውስጥ የምታገኙት ጥሩ ቤት ጥሩ መኪና ጥሩ ኑሮ ጥሩ ልብስ ምናምን አልነበረም እንደነ ጳውሎስ እንደነ ጴጥሮስ በበሽተኛው መሬት በሚንፏቀቀው ሰው ፊት የምሰጠ ብር ወርቅ የለኝም ግን ያለኝን ይሄን እሰጥ የሚል በሸባነት ለተመታው መዝለል ምክንያት የሚሆኑ በአጋኒት ለተጠቃውም ለመፈታት ምክንያት የሚሆኑ በጨለማ ለሚሄደው ህዝብ ብርሃን የሚሆኑ የእግዚአብሔርን እውነት የእግዚአብሔርን ክብር በሄዱበት የሚገልጡ አማልክት ሰው መስለው ወርደዋል እስኪባል ድረስ ሐዋርያ ጳውሎስ ልብሱን ቀዶ በብዙ ጭንቅ በብዙ መከራ እስኪያስጥላቸው ድረስ የእግዚአብሔር ክብር አላቸው የሚቆጥሩት ብር የላቸውም እውነት ነው ጳውሎስ በሚበላው የሚቸገር በሚለብሰው የሚቸገር በሚኖረው የሚቸገር ሰው ነው ነገር ግን በሚኖርለት ዓላማ በሚኖርለት ክብር በሚኖርለት ፈቃድ ውስጥ ግን የማይቸገር ሰው ነበር ሰዎች ብዙ ነገር እያዩ እርሱ ግን ሊገልጠው የማይችለውን ክብር እያየ የኖረ ሰው ነው ቀኖቹ በእግዚአብሔር ህልውና ቀኖቹ በእግዚአብሔር ክብር ቀኖቹ በእግዚአብሔር ምሪት ቀኖቹ በእግዚአብሔር ፈቃድ የተሞሉ ነበር ወዳጆቼ ለመኖር ጉጉት አልነበራቸውም ይህን ክብር ስለሚያውቁት ይህን እግዚአብሔር ስለሚያዩት ይህንን ማንነቱ ስለሚያውቁ ልሞት ከጌታ ጋር ልሄድ በዚህ ናፍቃለሁ በዚህ ውስጥ ሆኜ ቃትታለሁ ነገር ግን ምድር ላይ ምቆየው ለእናንተ ጥቅም ስል ብቻ ነው እያለ በዚህ የህይወት ስርዓት ይመላለሱ ነበር ወዳጆቼ የሚኖሩበትን ህይወት ሲያሳየን አንዱ ስለ ሁሉ ሞተ እንግዲያስ ሁሉ ስለ አንዱ ይኖሩ እያንዳንዳችን ስለ አንዱ ስለ ኢየሱስ ልንኖር ተጠርተናል ካህናትነን ስንል የሚጀምረው ለእግዚአብሔር ከመለየት የእግዚአብሔርን የክህነት ልብስ ከመልበስ እግዚአብሔርን በቅርበት ከማወቅ ይጀምራል አይደናገሩም በእግዚአብሔር መቅደስ እንዴ መኖር እንዳለባቸው አይደናገሩም መስዋዕት አያምታቱም ያልተገባ እያወጡ እንደነ አይበሉም ከእግዚአብሔር ቁርባን ከእግዚአብሔር መሰዊያ ምድጃ ላይ በፈለጉት ወረንጦ እየቆረጠሩ አያወጡም በእግዚአብሔር ስም አይመዘብሩም የአምላካቸውን ስም ይፈሩታል በላያቸው የተጠራውን ስም ያከብሩታል በምንም አይነት ሁኔታ በእግዚአብሔር ፊት ነውር ለማድረግ ልባቸው አይደፍርም ያውቁታልና እነ አሮን ወዳጆቼ በዚህ የክብር ህይወት ውስጥ ሲኖሩ ልጆቹ እሳት ሲቀላቅሉ ተቀስፈው ቢሞቱ እንኳን እንደ ሰው ፊቱን መንጨት ፀጉሩ መንጨት ደረቱን መድቃት ያልቻለበት በላዩ ላይ ያለው ያ የክህነት ክብር በጣም ከሚነገር ከሚታሰብ ከአምሮ በላይ በሆነ ክብር ውስጥ ነበርና ምንም እንኳን የልጆቹን ሐዘን ቢቀመጥም ግን የክህነቱን ክብር ላለማስነካት በጥንቀቄ ኖረዋል ህያው መስዋዕት ያው ያልሞተ እስትንፋሱ ያልተወሰደ ዘመኑ ያላለቀበት ያው መስዋዕት ለእግዚአብሔር መኖር የቻለ የገባው የእግዚአብሔርን እውነት የሚመርጥ በሰዎች ፊት ይዞ የሚሄደውን የእግዚአብሔርን ክብር የሚያውቅ ካፉ የሚወጣውን የጸጋ ቃል እንዳይበርዝ ስጋውን የሚጎስም በዓለም ሲኖሩ በዓለም ቢሆኑም ከዓለም አይደሉም እንደተባለላቸው ኢየሱስ እንደጸለየላቸው እንደ ዮሐንስ 17 ከዓለም ተለይተው በዓለም ለእግዚአብሔር ክብር የሚኖሩ ናቸው ወዳጆቼ ጳውሎስ ሲነግረን በሙሴ ፊት ላይ ካብለጨለጨው በአሮን ህይወት ከተገለጠው ከዚያ ክብር ይልቅ የእግዚአብሔርን ክብር ያብለጨለጭን አለ ሚብለጨለጭ ህይወት የለውም ሚብለጨለጭ ቤት የለውም መኪና የለውም ንብረት የለውም ወርቅ የለውም መብለጭለጩ ማስደነቅ ሳይሆን መለወጥ የሚችል ማብለጭለጭ ሰዎችን ማጓጓት አደለም ሰዎችን ማብቃት የሚችል ሰዎችን ወደ ዘላለም ረፍት ማምጣት የሚችል እንዴት አይነት ትምህርት ነው እንዴት አይነት ክብር ነው እግዚአብሔርስ ከነሱ ጋር አለ የሚባል እንዲያሁም በሐዋርያት ስራ ላይ ስትመለከቱት የሐዋርያት ህይወት ይገልጠው የነበሩ ግዚአብሔር ክብር ማንም ደፍሮ ሊተባበራቸው አይፈቅድም ይፈራ ነበር እግዚአብሔር ይፈሩት ነበር እግዚአብሔር መገኘቱ በኃይል ነበር ዛሬ መገኘትህ የሚለው ቃል ከመዝሙር አላልፋለን መገኘቱ ዓለምን ሊገዛ ሊመራ ዓለምን ሊያሸነፍ ወደሚችልበት እንዳይመጣ መቅደሱ ካህኑ ጥሪ ያለበት ሰው እግዚአብሔር እውነት በላዩ ያለ ሰው እንደሚገባው ሊኖር ይገባል ስለዚህ በድምዳሜያችን መጽሐፍ ሲናገር እናንተ ከዓለም ውጡ ተለዩ አሮጌውን ሰው ገፋችሁ ጣሉት ትግል የሌለበት ምሪት ነው ትእዛዝ ነው ለምፈልገው ነገር መኖር አልችልም አለቀ ክርስቲያን ለሚሰማው ስሜት መኖር አይችልም ቅድም እንደተነጋገር ነው አሮን ልጆቹ ሲሞቱ እንኳን ለመቅበር ፊቱን ለመንጨት ጸውሩ ለመንጨት ደረቱን ለመድጋት አይችልም የምንፈልገውን ህይወት አንኖርም ለዚህ ነው ሐዋር ጳውሎስ አለው ከክርስቶስ ጋር አለው አሁን የምኖርበት ህይወት እኔን በወደደኝና ስለ እኔ ራስን አሳልፈው በሰጥ በክርስቶስ ኢየሱስ ላይ ባለ እምነት ነው ወደ እኛ ሲያመጣው አንዱ ስለ ሁሉ ሞተ ሁሉ ስለ አንዱ እንዲኖር ስለዚህ የሚበላ ለእግዚአብሔር ክብር ይብላ የሚለብስ ለእግዚአብሔር ክብር ይልበስ የሚናገር ለእግዚአብሔር ክብር አያቸው ዛሬ ይህንን እኛ እንደፈለግን እያጎረባበጥ ነው ለእግዚአብሔር ክብር እናገራለሁ ለእግዚአብሔር ክብር ምናምን እንደምንለው አይደል መጽሐፍ የሚናገረ የክህነት ህይወት ለእግዚአብሔር ክብር ነው ሳይል የእግዚአብሔርን ክብር ይገልጣል ሁለተኛ የክህነት ህይወት ወደ እግዚአብሔር መጠጋት ነው እለት እለት ወደ እግዚአብሔር መጠጋት ነው እለት እለት እግዚአብሔር ማወቅ ነው እለት እለት እግዚአብሔር መስማት ነው እለት እለት እግዚአብሔር ማየት ነው እለት እለት ከእግዚአብሔር ጋር መዋሀድ ነው ወደ አጆቼ ብቸኝነት የማይደርስበት ዲፕሬሽን የማያጠቃው ግራ መገባት የማይገባበት ሁል ጊዜ እግዚአብሔር አብሮነት ያለበት ለዚህ ኮነ መጽሐፍ ሁል ጊዜ በጌታ ደስ ይበላችሁ እንዴት ይቻላል እግዚአብሔር ካለ እግዚአብሔር ካለ እግዚአብሔርን ከሰማ እግዚአብሔርን ካየ እንዴት ሁል ጊዜ ደስ አይለን አዎ ደስ ይለናል ሁል ደስ ይበላችሁ ደግሜ በጌታ ደስ ይበላችሁ ለምን ካህናት ፊቱን እያዩ ድምፁን እየሰሙ በህልውናው በመገኘት ውስጥ እያረፉ ያገለግላሉ ሁልጊዜ በጌታ ደስ ይበላችሁ የምጥ ህይወት አይደለም የክህነት ህይወት ነው ስለዚህ እግዚአብሔርን እንደሚገባ እንዳአምላክነቱ የሚያከብሩት የሚፈሩት የሚጠጉት ካፋቸው ዝም ብሎ ተራ ቃል የማይወጣ ውሏቸው ዝም ብሎ ሰፈር ማይሆን ስለየአንዳንድ ነገር የእግዚአብሔር ምሪት የሚያውቁ የሚሰሙ የእግዚአብሔር ድምፅ የማይርቅባቸው የማይደናገሩ የማይደናበሩ ሃሌሉያ እግዚአብሔርን በእንዲህ ቅርበት የሚያውቁ ሰዎች እንድንሆን ነው ጌታ እድል የሰጠ ካህናት ድምፁን የሚሰሙ ቃሉን የሚያውቁ መንገዱን የሚያውቁ አምላካቸውን የሚያውቁ ታጥኑለት ዘንድ መርጧቸዋልና ቸላ ተባል ወዳጆቼ እኔና እናንተ ወደ እግዚአብሔር መጠቃት ሁልጊዜ እግዚአብሔርን ወደ ማወቅ ሁሌ እግዚአብሔርን ወደ መስማት ወደማይጠገብ ወደማይቋረጥ በምንም ወደማይወዳደር ለዚህ ነው ሁልጊዜ ደስታ ሁልጊዜ ምስጋና ሁልጊዜ ጸጋ ሁልጊዜ ብርታት ሁልጊዜ መንፈስ ሁልጊዜ ጸጋው ኃይሉ ሞገሱ በህይወታችን አለ ብለን የምንለው በመዝሙር ውስጥ አይደለም በመጠጋት ውስጥ ሌዋውያን ወደ እግዚአብሔር የመጠጋት ህይወት ነበራቸው እግዚአብሔርን በቅጡ የማወቅ ህይወት ነበራቸው ስለሚበላ ስለማይበላ ያውቃሉ ስለሚነከ ስለማይነካ ያውቃሉ የወደቀ አያነሱም ሶስተኛስ የእግዚአብሔርን ፈቃድ ለማድረግ ልብሰተክህኑ ይለብሱ ነበር ክርስቶስን ይለብሱት ነበር እግዚአብሔር ይሄንን እውነት መኖር የምንችልበትን ጸጋ ያብዛለን ዳዊት እንዳለ ካስተማሩኝ ይልቅ አስተዋልኳል መንፈስ ቅዱስን ጠይቁት እግዚአብሔር ወይ ህይወቴን ወደ ፈቃድ ኑሮዬን ዘመኔን ወደ ፈቃድ የመጥ የጭንቀት የመባከን አይሆንብኝ ጌታዊ ከመቅደሱ ክብር ውጪ እንዳልኖር ጠብቀኝ ትምህርትህ እንደጠል ነገርህ በእኔ ላይ ትፍሰስ የቃሉ ፍቼ የሚያበራልን ሰዎች እንድሆነ ካህናት ያፋቸው ቃል መድኃኒት ነው ጥበብና ምክር አለበት ጸጋውን ይገልጣሉ እለት ዕለት በጸጋው ዙፋን ፊት ይውላሉ ምን አይነት ክብር አለ ለእግዚአብሔር ከመለየት በላይ ምን አይነት ውድ ሰፈር አለ ወደ እግዚአብሔር ከመቅረብ በላይ ምን አይነት ድንቅ ልብስ አለ ልብሰተ ከመልበስ በላይ ምን አይነት አገልግሎት አለ በአፋችን በእጃችን የእግዚአብሔር ክብር ከመገለጥ በላይ የመንፈሱ ማደሪያ ከመሆን በላይ ይህንን ህይወት በምን ትለውጣላችሁ በምን ትተኩታላችሁ እግዚአብሔር በቃሉ እንደተናገረ የከህነት ህይወት